እና ይህ አመለካከት መቀየር አለበት። ሁለቱንም ጎን ለጎን ዋላና ፊሳ ጎን ለጎን መሄድና በሁለቱም ብስለት ዲንን አውቃ እናት በተለይ እናት የዲን እውቀት ሊኖራት ይገባል። ምክንያቱም እየተጎዳ ያለው ቤተሰብ ቀላል የሚባል አይደለም። እናት ለልጇ ምን እያስተማረች ነው? መጀመሪያ እናት መማርና ማወቅ ሲገባት ነው። ያ አዩዋ ለዚህን አመኑ ቁ አንፉሰኩም አይደለ? አላህ ሱብሃነ ወተዓላ ያለው ራስንም ቤተሰብንም ማዳን ስንችለው እውቀቱ ሲኖረን ነው ማዳን የምንችለው። ነገ ልጆቻችንን ለአኺራ የምናዘጋጀው በምን አይነት መልክ ነው? ዒልም ወሳኝነት ያለው ነው። ከምንም ነገር በፊት ለዒልም ትኩረት እንስጥ። ኢንሻአላህ ዑቀተን ያው አሊሞች በሁለት ከፍለውት አንድ አሊም በሁለት ሲከፍሉት አንብቤያለሁ። በተለይ ቁርአን ላይ የመጀመሪያው ምንድነው? ቁርአን የያዘው ዑቀት አለ፣ ስለ አላህ፣ ስለ ረሱሉ፣ ስለ ከዛ ቁርአን ያመለከታቸው ዑቀቶች አሉ። የዲናዊ ዑቀት ቁርአንና ሐዲስ የያዙት፣ ከዛ ቁርአን ያመለከታቸው ሐዲስ ያመለከታቸው ዑቀት ዘርፎች አሉ። ይሄ ባዮሎጂውን፣ ኬሚስትሪውን፣ አስትሮኖሚውን እና ሌሎችንም ታሪኩን ምኑን ቁርአን አመላክቶት እናያለን። ለምሳሌ አፈላ የንዙሩነ ኢለ ልኢብል ከይፈ ኹሊቀት፣ እንዴት እንደተፈጠረች አያዩምን? ወኢለ ሰማኢ ከይፈ ሩፊዐት፣ ሰማይ እንዴት እንደተነሳ አያዩምን? ወኢለ ልጅባሊ ከይፈ ኑሲበት፣ ተራራውን። እነዚህ ነገሮች ባዮሎጂውን፣ አስትሮኖሚውን እና ደግሞ ጂኦሎጂውን እና ሌሎችንም ጂኦግራፊ የምንለውን የእውቀት መስኮች የያዘበት ሁኔታ ኢቨን ሎጂክ እና ፊሎዞፊ የሚባለውን ነገር ቁርአን ይዞት እናገኛለን። ለምሳሌ ስለ ሰው ልጅ ስለ አምላክ መኖር ሲያስረዳ ሰዎች በአምላክ የማያምኑ ከሆነ ያላቸውን ቻንስ ቁርአን ውስጥ ሲያስቀምጥ እናያለን። አም ሁሊቁ ሚን ገይሪ ሸይን፣ ፍሮም ነቲንግ ነው ወይ የመጣችሁት? ከምንም ነገር። አም ሁሙል ኻሊቁን፣ ወይስ ራሳችሁ ፈጣሪዎች ናቸው? ይህ ፊሎዞፊ ነው፣ ሜታፊዚክስ የሚባለውን ነገር እንደ ሲያስተምር እናያለን እና ያው በሁለቱም መስክ ቁርአን እና ሐዲስ ላይ ስለ ስታስቲክስ ነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸውን ትምህርቶች እናያለን። ሌሎችም መስኮችም እና እነዚህ ሁለት መስኮችን የያዘ እንደሆነ ነው እስካሁንም የተሰጠው ማብራሪያ። ውድ የቢላል ሾው ተመልካቾች፣ የዛሬው የቢላል ሾው የትዕይንተ ውይይት ዝግጅት የተከታተላችሁትን ይመስል ነበር። በነገራችን ላይ እውቀት በኢስላም እይታ ምን ይመስላል? በዚህ አላበቃም። ሳምንት ተከታዩን ዝግጅት ይዘንላችሁ እንቀርባለን። ፕሮግራሙ ላይ አስተያየት ካላችሁ እንዲሁም ደግሞ ይህንን ፕሮግራም መደገፍ መርዳት ለምትፈልጉ በአድራሻችን ማድረስ ትችላላችሁ። ፕሮግራሙን ሳስተናግዳችሁ የነበርኩት መሐመድ ስራጅ ነኝ። እስከ ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።